መጀመሪያ ሪቫይዝ አደርግላችኋለሁ ኤቭሪ ዊክ እንደዛ ነው ማደርገው ለ5 ደቂቃ ሪቫይዝ አድርጌ ነው ቀጥታ ወደ ክላሱ መሄደው ማለት ነው እንደምታዩት SSIS ስንማር ምንድነው የሚያደርገው ብትሉ ዳታ ሙቭ ነው የሚያደርገው ከአንድ ቦታ ከአንድ ሶርስ ወደ ዴስቲኔሽን ሙቭ ያደርጋል ሶርሳችን ላይ ያለው ፋይል ምናልባትም የተቀመጠው በቴክስት ፋይል ከሆነ ይህን ቴክስት ፋይል ወደ ኤክሴል ሙቭ ማድረግ እንችላለን ወደ ሌላ ቴክስት ፋይል ሙቭ ማድረግ እንችላለን ኦር ከፈለግን ደግሞ SQL ሰርቨር ላይ የተቀመጠን ወደ SQL ሰርቨር አክሰስ ላይ የተቀመጠን ወደ SQL ሰርቨር ኦራክል ላይ ያለን ዳታ ኤኒ ዳታ ሶርስ ማለት ነው ኤኒ ዳታ ሶርስ ኢን ኤኒ ፎርማት ዳታችሁን ከዛ ተቀብላችሁ ወደ ሌላ ሙቭ ማድረግ የምትችሉበት አጋጣሚና ሜካኒዝም አለ ማለት ነው that is called SSIS እየተባለ ይጠራል ማለት ነው ስለዚህ SSIS የሚባለው is an integration service that can connect ማለት ነው ኮኔክት ያደርግልናል ከአንድ ቦታ ወደ አንድ ቦታ ማለት ነው ያን የምናደርግበት ይሄ ምን እየተባለ ይጠራል SSIS ወይም SQL Server Integration Service እየተባለ ይጠራል ማለት ነው SQL Server Integration Service ዋናው ኦብጀክቲቭ ይሄ ነው ስለዚህ SSIS ምን ይሰራል ብትባሉ በደንብ አንደርስታንድ እንድታደርጉት ዳታ ፍሎው ያደርጋል ዳታዎችንን ከሶርሱ ወደ ዴስቲኔሽኑ ነው ሙቭ የሚያደርግልን ማለት ነው ያን የምናደርግበት ሜካኒዝም ምን እየተባለ ይጠራል SSIS ብዬ ነግሬያችኋለሁ SSIS ለመጀመር ምን ተጠቀማቸው ቱሎች አሉ ከነዚህ ውስጥ SQL Server Data Tool የሚባል አለ ኢንስቶል ማድረግ ያቃታችሁ ሰዎች ካላችሁ ደውላችሁ መጠየቅ አለባችሁ አይ ቲንክ ላስት ዊክ የተወሰኑ ተማሪዎች ደውለው ጠይቀውኝ ሄልፕ አድርጋቸዋለሁና it is your responsibility to configure your environment ማለት ነው ኮንፊገር ካላደረጋችሁት ፈርዘር መሄድ አትችሉም ስለዚህ ለዛ እንዲሆናችሁ ምን ማድረግ ያስፈልጋችኋል ማለት ነው you need to connect with me if you have any question ማለት ነው okay now እኔ Visual Studio 2017 ላይ ነው ኢንስቶል ያደረኩት ከዛ Visual Studio 2017 ላይ ሆኜ ምን ማድረግ ይችላልው ፋይል ምለዋለሁ ኒው ለዋለሁ ፕሮጀክት ለዋለሁ ምናልባትም አንዳንዶቻችሁ SQL Server Integration Service ስትጠቀሙ ቱል ቦክሱ የማይታያችሁ ፕሮጀክቱን ክሬት ስላላደረጋችሁ ነው የሚሆነው ኦኬ ናው ክሬት ላደርግ ነው ይሄንን መረጥኩኝ ከዛ የት ጋር ላድርግልኝ ስለኝ ክራሽ ኮርስ አልኩት ይሄንን ዊክ ቱል በለው here you go ዊክ ቱ አልኩት ፕሮጀክቴን ከዛ በኋላ በደንብ ይው እነዚህ ነገሮች አሁን ዛሬ ሞር ኢን ዴፕዝ ነው እየገባን የምንመጣው እዚህ ጋር በቀኝ በኩል ያሉት ሶሉሽን ኤክስፕሎረር ነው ብያቸዋለሁ ፓራሜትሮች ካሏችሁ ዲፋይን የምታደርጉበት እዚህ ጋር ነው ምንድነው ፓራሜትር I will explain to you when we are there connection manager ማለት any connection ካሁን በኋላ ለምሳሌ እንበልና oh you know what I have SQL server connection I have Oracle I have text file እነዚህን ሁሉ ጊዜ ሙቭ ማድረጋቸው ናቸው ካላችሁ እዚህ መታችሁ ነው new connection ብላችሁ ክሬት የምታደርጉ ማለት ነው እዚህ መታችሁ ራይት ክሊክ new connection manager ትላላችሁ ኦኬ ይሄንን ማሳያችኋለሁ ዛሬ ሌላው SSIS ፓኬጅ አላችሁ SSIS ፓኬጅ ማለት ካሁን በኋላ የምንሰራው ስራ ምናልባትም አንደኛው ፓኬጅ ከቴክስት ወደ እንትን ሙቭ ሊያደርግ ይችላል ከቴክስት ወደ SQL ሰርቨር አንዳንዱ ደግሞ ከSQL ሰርቨር ወደ ቴክስት ሊሆን ይችላል ሙቭ የሚያደርገው ስለዚህ እንደ ፍላጎታችሁ ማለት ነው እንደ ፍላጎታችሁ ሙቭ ማድረግ የምትችሉበት ሜካኒዝም አላችሁ ማለት ነው ያ ምን እየተባለ ይጠራል ፓኬጅ ይባላል ማለት ነው now the next one ምንድነው የሚያስፈልገን ፓኬጆች ደግሞ ፓርት አላቸው ኮንትሮል ፍሎ የሚባል እሱም በኋላ ላይ ሌላ ጊዜ እንግዲህ በደም ለመግለጽ ሞክራለሁ ሌላው you can link your SSIS to Azure የምትማሩ ሰዎች አሁን Azureን አቴንድ የምታደርጉ ሰዎች ካላችሁ ምን ማድረግ ትችላላችሁ ይሄንን SSISን ከአዙር ጋር ሊንክ ማድረግ ትችላላችሁ ማለት ነው ይሄ ሶሉሽን ኤክስፕሎረር እየተባለ ይጠራል ወደዚህ ያሉት ደግሞ እዚህ ጋር ያሉት ቱል ቦክሶች ናቸው ቱል ቦክሶቹ ይታያችኋል የግዴታ ካልታያችሁ ምንድነው የሚለው SSIS ቱል ቦክስ ይላል አይደል እዚህ መታችሁ ከጠፋባችሁ ማለት ነው ይሄ ዲሴብል ቢደረግ እዚህ ጋር ቱል ቦክስ የምትለውን ክሊክ ታደርጋላችሁ ማለት ነው አውቶማቲካሊ SSIS ቱል ቦክስ ይመጣላችኋል ማለት ነው ይሄ አለላችሁ ቱል ባሮችንም ኮንፊገር እያደረጋችሁ ማየት ትችላላችሁ በነገራችን ላይ እዚህ ጋር እና ቱል ቦክስ ማለት ቪው ላይ መታችሁ ቱል ቦክስ የምትለውን ነው የምትመርጡት ማለት ነው ያለን አሁን ይሄ ወርኪንግ ኤሪያ ነው ብያችኋለሁ እዚህ ጋር መጨረሻ ላይ ያሉ ከረንትሊ የምንሰራባቸው ኮኔክሽኖች በሙሉ እዚህ ውስጥ ነው የሚኖሩት ማለት ነው ይሄ እንግዲህ ኦቨርኦል ኢንቫይሮንመንት ከዚህ በፊት ያየነው ነው ዛሬ አንድ በአንድ እየሰራን እያየን እንመጣለን ማለት ነው ከምን ጀምረን ማለት ነው ነምበር 1 ዳታ ሶርሳችንን ዲፋይን ከማድረግ ጀምሮ ነምበር 2 ዳታችንን ዲፋይን ካደረግን በኋላ ሶርሳችንን ዲፋይን ካደረግን በኋላ ዴስቲኔሽኑንም ዲፋይን ከማድረግ ጀምሮ ከዛ በኋላ ዳታ ፍሎውን ዲፋይን ከማድረግ ጀምሮ አንድ በአንድ እያየን እንመጣለን ማለት ነው ጥያቄ ካላችሁ እስከዚህ ድረስ ላስቱክ የተማርነው ነው መጠየቅ